በጸጥታ ችግር ምክንያት ሳይካሄድ የቆየውን የህዝብና ቤት ቆጥራ በቀጣዮቹ ሶስት ዓመታት ውስጥ ለማካሄድ እቅድ ተይዟል ተባለ በሀገር አቀፍ ደረጃ ከ1ንድ00 የሚልቁ ታራሚዎች እንዳሉ ተናገረ አብራችውን ቆዩ በጸጥታ ችግር ምክንያት ሳይካሄድ የቆየውን የህዝብና የቤት ቆጠራ በቀጣዮቹ ሶስት ዓመታት ውስጥ ለማካሄድ እቅድ መያዙ ተነገረ ይህን እቅድ መያዙን ያስታወቀው የፕላንና የልማት ሚኒስቴር በቀጣዮቹ ሶስት ዓመታት ውስጥ የሚተከበረውን የኢትዮጵያን የስታቲስቲክስ ልማት ፕሮግራምንም ይፋ አድርጓል በፕሮግራሙ መሰረትም በሚቀጥሉት ሶስት ዓመታት የኢኮኖሚ ቆጠራ የግብርና እንዲሁም የህዝብና የቤት ቆጠራ ለማድረግ እቅድ ስለመያዙ ተገልጿል የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በፕሮግራሙ የሚደረገው የግብርና ቆጠራ አዲስ በግብርና ስርዓት ውስጥ የገቡ የበጋ ስንዴ ልማትን ጨምሮ የተደራጀ የግብርና ዘርፍ መረጃ እንዲኖር እያደርጋል ብለል በተጨማሪም የህዝብና ቤት ቆጠራ ለማድረግ መንግስት ከፍተኛ ፍላጎት እንዳለው ገልጸው በአለም አቀፍ መስፈርት መሠረት ቆጠራውን ለማድረግ የሚያስችሉ አመቺ ሁኔታዎች ባለመኖራቸው እስካሁን ቆጠራውን ለማካሄድ እንዳልተቻለ ገልጸዋል። በሀገሪቱ ተከስቶ የነበረው የጸጥታ ችግር የህዝብ ቆጠራው እንዳይካሄድ ምክንያት መሆኑ የተገለጸ ሲሆን የሰሜን ኢትዮጵያው ጦርነት ወደ ሰላም መምጣቱና የአማራ ክልልን ጨምሮ ሌሎች አካባቢዎችም ያለው የሰላም ሁኔታ እየተሻሻለ በመምጣቱ እቅዱ በፕሮግራሙ ተካቶ ስለመያዙ ተገልጿል የህዝብ ቆጠራውን ለማከናወን ከፍተኛ የቅድመ ዝግጅት ስራዎች እየጠይቃሉ የተባለ ሲሆን የቅድመ ዝግጅት ስራዎች ስለመጀመራቸው ከፕላንና ልማት ሚኒስቴር የተገኘው መረጃ ያመለክ

በሀገር አቀፍ ደረጃ ከ100,000 የሚልቁ ታራሚዎች አሉ ተባለ ይህ የተባለው የፍት ሚኒስቴር የስድስት ወራት የአፈጻጸም ሪፖርት 13ኛ መደበኛ ስብሰባውን ላድረገው የህዝብ ተወካዮች ምክር ቤት በቀረበበት በዛሬ 2 ጥር 23 ቀን 2016 ዓ ም ነው በምክር ቤቱ ተገኝተው ሪፖርቱን ያቀረቡት የፍት ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሀገር አቀፍ ደረጃ ከ100,000 የሚልቁ ታራሚዎች ስለመኖራቸው ተናግረዋል ሚኒስትሩ በሀገር አቀፍ ደረ ደረጃ 17260 ታራሚዎች ይገኛሉ ምን ያሉት ታራሚዎቹን ለማረምና ለማነጽ ነጻ የህግ አገልግሎትን ጨምሮ የተለያዩ አገልግሎቶች መሰጠታቸውን የጠቆሙት ሚኒስትሩ በባህር ዳር በጎንደርና በኮምቦልቻ ከተሞች በሚገኙ የማቆያ ስፍራዎች የሚገኙ 76 ተጠርጣሪዎች የሰብአዊ መብት አያያዝ ሁኔታዎች ተመርምሮ ለአስቸኳይ ጊዜ አስፈጻሚ እዝ እንዲቀርብ ስለመደረጉም ገልጸዋል በማረሚያ ቤትና በፖሊስ ማረፊያ ቤት በህግ ቁጥጥር ስር ያሉ 58478 ታራሚዎችን በመጎብኘት በተገኙ ግኝቶች ላይ የእርምት እርምጃ መወሰዱንም ነው ሚኒስትሩ በሪፖርታቸው የገለጹት እንደ ሚኒስትሩ ገለጻ በህግና ፍትጉ ጉዳዮች ዓለም አቀፍ ትብብርን ለማሳደግ በተሰራው ሥራ ከደቡብ አፍሪካ መንግሥት ጋር በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠት የሚያስችል ስምምነት ተፈርሟል በተጨማሪም ከደቡብ ሱዳን ከቦትስዋና እና ከቻይና መንግሥት ጋር የወንጀል ተፈላጊዎችን አሳልፎ በመስጠትና በወንጀል ጉዳዮች ላይ የጋራ የሕግ ትብብር የሁለትዮች ስምምነቶችን ለማድረግ ረቂቅ ስምምነቶች ተዘጋጅተው ለሚመለከታቸውና ለባለድርሻ አካላት ተደራሽ መደረጋቸውንም ነው ዶክተር ጌዲዮን የጠቀሱት የሽግግር ፍትህ ፖሊሲን ማስረጽን በተመለከተ ባለፉት ስድስት ወራት በ12 ክልሎችና በሁለቱ ከተማ አስተዳደሮች 81 መድረኮችን በማዘጋጀት ከ400 ከሚልቁ ተሳታፊዎች ጋር ምክክር ተደርጓል ብለዋል ከአፈጻጸም ሪፖርቱ በመነሳት ከምክር ቤቱ አባላት ለተሰጡ ሀሳብ አስተያየቶችና ለቀረቡ ጥያቄዎች ምላሽና ማብራሪያ መሰጠቱንም ምክር ቤቱ አስታውቋል ልወቱ ስብሰባዎቹን ለተለያዩ የመንግስትና የግል ብዙሃን መገናኛዎች ክፍት እያደርግና በተለያዩ የማህበረ ማህበረሰብ ትስስር ገጾቹ በቀጥታ ያሰራጭ የነበረው ምክር ቤቱ የዛሬውን የፍትህ ሚኒስቴርን የስድስት ወራት የአፈጻጸም ግምገማ ግን ስብሰባውን ለመዘገብ በስፍራው ለተገኙ ለሁሉ ሚዲያዎች ክፍት ሳያደርግ በቀጥታ ሳያሰራጭ መቀርቷል የመንግስት ብዙሃን መገናኛዎችን ጨምሮ ለመንግስት ቅርበት ያላቸው ሚዲያዎች ብቻም ወደ ፓርላማው አዳራሽ ገብተው ስብሰባውን እንዲዘግቡ ቢፈቀድም ሪፖርተርን ጨምሮ በስፍራው ተገኝተው የነበሩ የግል ብዙሃን መገናኛዎች ወደ ስብሰባው እንዳይገቡና እንዳይዘግቡ ተከልክለው ወደ መጡበት መመለሳቸውም ነው የተናገረው ምክር ቤቱ መደበኛ ስብሰባውን እንዲዘግቡ ሶስት የመንግስት ሚዲያዎችን ጨምሮ ለአምስት ብዙሀን መገናኛዎች ብቻ ፍቃድ ስለመስጠቱም ክልከላውን አስመልክተው የወጡ ዘገባዎች አመልክተዋል ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች የዕለቱ መረጃዎቻችን እየተከታተላችኋቸውን ይመስሉ ነበር ስለተከታተላችሁን አመሰግንን ጠና ያስጥልን